የተለያዩ መረጃዎችን ይዘን ወደ እናንተ መተናል ኢትዮጵያ ያላት የውጭ ምንዛሬ እንዳለቀ ሰምተናል መንግስት ምንዛሬውን ጨርሷል እንዲሁም ደግሞ አሁን ላይ ያለው ለአንድ ወር ብቻ የሚቆይ መሆኑን ሰምተናል ሌላ የተለያዩ የሀገር ቤት እንዲሁም የውጭ ምንዛሬዎችን መረጃ ነግራቸኋለው የትዩ ገበያ ጥቁር ገበያው ምን ላይ ነው ያለው በቀጣይ ስሚን ይሆናል የሚለው የተለያዩ መረጃዎችን ከሀገር ቤትና ከውጭ ሀገር ተቋማት ያገኘ ናቸው መረጃዎች ምንጠቅሰን ነግራቸኋለን አብራችሁኝ ነው ቢዝነስ ቪዛ ጉዞ የተለያዩ የዓለም አቀፍ ጉዳዮች ላይ ነው ሰራው ቤተሰብ ያልናቸው ቤተሰብ በመሆን ተቀላቀሉን ዛሬ እንግዲ የተለያዩ መረጃዎችን ለማሰባሰብ ችለናል መቀመጫውን በኒውዮርክ ያደረገውእና የመንግስታትን ብድር የመመለስ አቅም በመገምገም ደረጃ ከሚያወጡ ግዙፍ አለም አቀፍ ተቋማት መካከል አንዱ የሆነው ፊች የኢትዮጵያን የውጭ ብድር የመክፈል አቅም ከዚህ ቀደም ከሰጠው የምዘና ደረጃ ዝቅ አድርጓል ተቋሙ ኢትዮጵያ በውጭ ምንዛሬ ጥረት ክፉኛ እንደተደቆሰች እና በአሁኑ ሰዓት ያላት የውጭ ምንዛሬ ክምችት ከአንድ ወር የማይዘል እንደሆነም ገልጿል ይህም እንግዲህ ኢትዮጵያ በከፍተኛ ሁኔታ የውጭ ምንዛሬ ችግር ውስጥ እንዳለችም ገልጿል አለም አቀፍ የብድር ምዘና ኤጀንሲው የሆነው ተቋም ትናንት ይፋ ባደረገው ሰነድ የኢትዮጵያ የውጭ ዳ የሚመስል እንደሚችል ትንበያ አስቀምጧል በዚህም እንግዲህ የኢትዮጵያን የሚጠበቅባትን ምድርሰት ክፍል የመቅረት እድል ከዚህ ቀደም ከነበረው ከሲሲሲ ማይነስ አሁን ላይ ደግሞ ወደ ሲሲ ዝቅ ማለቱን አስታውቋል ይህም እንግዲህ ከዚህ በፊት ከነበረው አሁን ላይ ያለችበት ሁኔታ በጣም ተጎሳቁላል ወይም ደግሞ ብሷል ብሏል እንደ ፊች ግምት ከሆነ ኢትዮጵያ በቀጣዩ ሀምሌ ወር በሚጠናቀቀው እና አሁን በተያዘው በጀት ዓመት አንድ ቢሊዮን ዶላር ገደማ የውጭ እዳ ክፍያ ይጠበቅበታል ይ ክፍያ በፈረንጆቹ 2025 የበጀት ዓመት ወደ ሁለት ቢሊዮን ዶላር ከፍ ሊል እንደሚችልም ነው ተቃውሞ ግምቱን ያስቀምጠው የኢትዮጵያ የውጭ ዕዳ የመክፈል አቅም ዝቅተኛ የሆነበት ምክንያት ብድር እና ቦንድን የመሳሰሉ የገንዘብ ፍሰትን ምንጮች መቀነስ እንዲሁም በሚፈለገው እና ባለው ፋይናንስ ላይ ያለው ክፍተት መስፋት መሆኑም ተገልጿል ይህም የደረጃ ዝቅ ማለት አገሪቷ በገንዘብ እጥረት የመፈተን እድሏን የሚያመላክት መሆኑን ነው ያስታወቀው አዲስ ማለዳ እንግዲህ ተቋሙን ገልጾ ያወጣውን መረጃ ለማየት ምችለናል በአጠቃላይ እንግዲህ በዚህም አገሪቷ ለዳ ክፍያ የምታወጣውን ዳጎስ ያለ ክፍያ ተሸክማ እስከቀጠለች የውጭ የፋይናንስ ምንጮችን ለማግኘት የተቀላጠፈ ስኬትን እስካላስ መዘገበች ድረስ የውጭ ምርዛሬ ጥረቱ እየተባባሰ ሊቀጥል ይችላል ሲል ጠቁሟል ከአለም አቀፍ የገንዘብ ተቋም አይኤምኤፍ እና ከሌሎች ማለም አቀፍ የፋይናንስ ድጋፍን ለማግኘት የተጀመረው እንቅስቃሴዎችም ረዘም ያለ ጊዜን መውሰዳቸው ለዚህ ምክንያት ሊሆን እንደሚችል ነው ተቋሙ ግምቱን ያስቀምጠው በኦፊሻላዊ የውጭ ምርዛሬ ምጣኔ ና ኢመደበኛ በሆነው የ የምንዛሬ ገበያ መካከል በጥቁር ገበያ ያለው ልዩነት እጅግ መስፋቱ ይፋዊውን ምጣኔ በከፍተኛ ደረጃ ለማሻሻል እድል እንዳለ ያሳያል የሚለው ተቋሙ በሀገር ውስጥም ቢሆን የኢትዮጵያ በፋይናንስ ምንጭነት በባንክ ዘርፍ ላይ መንጠልጠሏ እየጨመረ መሄዱን አመላክቷል አለም አቀፍ የብድር ምዘና ኤጀንሲ በፈረንጆች 23 የዋጋ ግስበት መጠኑ በአማካይ ከ32 በመቶ በላይ ነው ያለው ሲሆን ብሔራዊ ባንክ ደግሞ የገንዘብ ፖሊሲውን ለመቆጣጠር እርምጃ በሚወስድበት ወቅት የምጣኔ ሀብት ፈተናዎች ሊኖሩ ይችላሉ ሲልም ጠቁማል በተጨማሪም እንግዲህ ኢትዮጵያ የአለም አቀፍ የካፒታል ገበያን መልሳ እንድታገኝና ኢኮኖሚያዊ ተስፋ እንድታሳድግ በአገሪቷ እየተካሄደ ያለውን የእርስ በርስ ጦርነት መፍታት እንዲሁም የፋይናንስ ክፍተቶችን ማስተካከል ይገባል ሲል ተቋሙ አሳስቧል ይህ መረጃ ከአዲስ ማለዳ እንዲሁም ከውጭ የተለያዩ የመረጃ ተቋሞች ለማጣራት ሞክረናል ሌላው ደግሞ የጥቁር ገበያን በተመለከተ አንዳንድ መረጃዎች እየወጡ ይገኛሉ የአየር መንገድ መረጃ ነው እንደዚሁ ነግራቸዋለው የጥቁር ገበያ እንግዲህ ከመቶ አስር በላይ ሆኖ እስከ መቶ አስራ አምስት ድረስ የተጫወተ ይገኛል በየጊዜው የሚወጡ መረጃዎች አንድ የመቶ አስራ ሁለት መቶ አስራ እንዲሁ መቶ አስራ አምስት እየሆነ በአዲስ አበባ ጎዳናዎች እንዲሁም በተለያዩ ደረ ገጾች በማህበራዊ ትስር ገጾችም እንደዚሁ መረጃዎች እየወጡ ይገኛሉ መንግስት እስካሁን ድረስ እንግዲህ ይህ ነው የሚባል ጠንክር ያለ ምንም አይነት እርምጃ ይወስዳል ተብሎ ቢጠበቅም እስካሁን ድረስ ምንም አይነት መረጃዎችም እርምጃዎችም በጣም ጠንካራ ሆኖ ከዚ በፊት በተለየ መልኩ እየወጡ አይደለም ይህም እንግዲህ በቀጣይ የሚኖረውን የውጭም ዛሬ የትዩ ገበያ የጥቁር ገበያውን ያባብሰዋል ተብሎ ነው እየታሰበ ያለው አሁን ላይ በባንክ አንድ የአሜሪካን ዶላር 55 ብር 56 የፓውንድ ብር እና ሌሎችም የውጭ ሀገር ገንዘቦች እንደነ 13 ብር የተባበሩት አረብ 13 ከ እና ዩሮ 59 ብር ከ02 ሳንቲሜት ዝረዝረ ይገኛል በቀጣይ እንግዲህ ሌሎች መረጃዎች ሲወጡ እየመጣን የምነግራችሁናል አሁን ላይ ባለው ግን በመንግስት በኩል ያለው በብሔራዊ ባንክ በኩልም ያለው መረጃዎች እስካሁን ሊያስቆሙት አልቻሉም በቀጣይ ምን ይሆናል እየመጣን የምነግራቸው ሌላ ደግሞ የኢትዮጵያ አየር መንገድ ከዛሬ ጀምሮ እንግዲህ ሁሉም ወደ አዲስ አበባ የሚገቡ የሀገር ውስጥ በረራዎች በአዲስ መልክ ድሳት ወደ ተደረገለት የሀገር ውስጥ መንገደኞች ማስተናገጃ ዶሜስቲክ ተርሚናል ዋን እንደሚዞሩ ለማሳወቅ እንደሚችል እንዲሁም ደግሞ እንደሚገደድም ገልጿል ይህም እንግዲህ የሀገር ውስጥ መንገደኞች ማስተናገጃ ተርሚናል አንድ ሙሉ አገልግሎት መስጠት እስከሚጀምር ድረስ ወደ ሀገር ውስጥ ለሚደረጉ በረራዎች በሙሉ ከአለም አቀፉ የመንገደኞች ማስተናገጃ ማዕከል ተርሚናል ሁለት የሚቀጥሉ መሆናቸውም እንደዚሁ ተገልጿል ማለት ነው የስታራሊያንስ አባል የሆነው የአየር መንገድ መረጃ ነው የነገርናችሁ አሁን ላይ ባለው እንግዲህ መረጃ እንድስተናገዱ እነግራቸዋለን ማለት ነው በቀጣይ እንግዲህ የሀገር ውስጥ መንገደኞች ማስተናገጃ ተርሚናል አንድ ሙሉ አገልግሎት መስጠት እስኪጀምር ድረስ ወደ ሀገር ውስጥ የሚደረጉ በረራዎች በሙሉ ከአለም አቀፉ የመንገደኞች ማስተናገጃ ማዕከል ተርሚናል ሁለት የሚቀጥሉ መሆኑን ነው እንግዲህ አየር መንገዱ እያሳሰበ ያለው የተለያዩ መረጃዎችን ለማየት ሞክረናል ያን ያክል የተጋነነ ወይም ደግሞ የቲኬት ጭማሪዎች ልናይ አልቻልንም ስለዚህ በቀጣይ እንግዲህ በረራ የምታደርጉ ሰዎች በተለይ ወደ ተለያዩ የውጭ ሀገራት ጉዞ የምታደርጉ ሰዎች ኤሌክትሮኒክስ የምታመጡ ጥንቃቄ እንድታደርጉ ደግመን ለማሳሰብ እንወዳለን ይህም እንግዲህ በቅርብ የወጣው የኢትዮጵያ የደህንነትን ሁኔታ ለመቆጣጠር በሚል ኢንሳና ሌሎችም ኢትዮጵያ ውስጥ የሚመለከታቸው አካላት በጋራ በመሆን ከውጭ የሚገቡ ኮምፒውተሮች ሌሎችም የመረጃ የኢንፎርሜሽን ቴክኖሎጂ ጋር ተያይዞ የሚሰሩ መሳሪያዎች ወደ ሀገር ውስጥ ሲገቡ ሊወረሱ ወይም ደግሞ እንዳይገቡ ሊደረጉ ስለሚችል ጥንቃቄ እንድታደርጉ መክራለን በተለይ ደግሞ ጂፒኤስ ያላቸው የተለያዩ ኮምፒውተሮች እንዲሁም ደግሞ የፍጥነት መለኪያ መኪኖች ላይ የሚገጠሙ ሌሎችም ሌሎችም ኤሌክትሮኒክሶችን ወደ ሀገር ቤት ስታስገቡ ጥንቃቄ እንድታደርጉ እናሳስባለን መንግስት በጣም ያሳስበኛል ብሎ እንደ ድሮን በተለይ ደግሞ ለቀረፃ የሚያገለግሉ ሌሎችም ካሜራዎችንም ጥንቃቄ በተሞላበት መንገድ ለማየት ሞክራለሁ ብሏል። በቅርብም አዲስ ሰነድ መዘጋጀቱና ሊጸድቅ መሆኑንም ሰምተናል እነዚህም እንግዲህ እስከ ፓርላማ ድረስ የደረሱ መረጃዎችን ነው የምነግራችሁ ስለዚህ ጥንቃቄ እንድታደርጉ ከአሁኑ እነግራቸዋለን ስታመጡ ከአንዳንድ ይወርሳል ማለት ነው ምንም አይነት ምክንያት ብታቀርቡ መንግስት ሊሰማችሁ አይችልም በተደጋጋሚ ነው የወጣው እኛም በተደጋጋሚ መዘገባችን የሚታወቅ ነው በተለይ አሁን ላይ የተለያዩ እንቅስቃሴዎች ሲደረጉ ከዱባይም ከቻይናም በይበልጥ ደግሞ ከተለያዩ ቅርቡ ከሆኑ ሀገራት የሚገቡ እቃዎች በደንብ እየተፈተሹ ነው የሚገኘው በአንጻራዊ ከአውሮፓ ከካናዳ የሚመጡ እቃዎች ደና ናቸው ማለት ይቻላል የተለያዩ የሻንጣ ስራዎችን ወይ ደግሞ ወደ ሀገር ቤት እቃዎችን ይዛችሁ ትመጡ ሰዎች ጥንቃቄ አድርጉ መንግስት ይወርሳል እንዲሁም ደግሞ ጉምሩክ ምንም አይነት ጥያቄዎችን ማስተባቢያዎችን እየተቀበለ እንዳይደለ በቅርብ ያለን መረጃ ያሳያል የራሳቸውን ህይወት ለመቀየር ወይም ለቤተሰብ እቃዎች የምታመጡ ሰዎች ጥንቃቄ አርጉ ሙሉ ለሙሉ የምትገቡ ከሆነ ደግሞ ወደ ሀገር ቤት ከተለያየ አካባቢ በተለይ ደግሞ ከአረብ ሀገራት የምትመጡ ከሆነ ደብዳቤ ይዛችሁ እንድትመጡ እናበረታታለን ከኤምባሲ የሚጻፍ ደብዳቤ እንዲሁም ደግሞ ከተለያዩ መረጃ ምንጮች ለማሰባሰብ እንደቻል ነው አሁን ላይ ሙሉ ለሙሉ መግባታችሁን የሚያሳይ ኤምባሲ ደብዳቤ ይዛችሁ ከመጣችሁ ከመኪና በስተቀር አንዳንድ ኤሌክትሮኒክስ ይዛችሁ መግባት ትችላላችሁ የመኪናውንም በደንብ አጣሩ እንደ የመኪናው አይነት አንዳንድ ጉዳዮችን መጨረስ ስለሚጠበቅባችሁ መጀመሪያ ከማምጣታችሁ ወይም እድሉን ከመሸጣታችሁ በፊት መረጃዎችን እዛው ያላችሁበት ቆንጽላ ጽፈት ቤት ላይ እንዲጨርሱ እናሳስባለን በቀጣይ በተለያዩ መረጃዎች